ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በዚህ ሰዓት ወደ እናንተ መጥቻለሁ። እንግዲህ አንድ ፕሮግራም ይዤ ያለው እስከ ፕሮግራሜ ፍጻሜ አብራችሁኝ ከኔ ጋር እንድትቆዩ በአክብሮት እየጋበዝኩኝ ለዚህ ቻናል አዲስ የሆናችሁ የሰብስክራይብ ምልክቷን እንድትጫኑ እንዲሁም ደግሞ በየጊዜው ወደ እናንተ መለቃቸውን ቪዲዮዎች በቀላሉ እንዲደርሳችሁ የደውሏን ምልክት እንድትጫኑ እንዲሁም ኦል ላይ ማድረጋችሁን እንዳትረሱ ለማለት እወዳለሁ። እንግዲህ ክብሯት የቻናሌ ቤተሰቦች ይህ የያያ ኤችዲ የዩቲዩብ ቻናል ነው። ስለዚህ በዚህ ዩቲዩብ ቻናል የተለያዩ አስተማሪ ቁም ነገር አዘል ቪዲዮዎችን ወደ እናንተ በተለያየ ጊዜ መለቅ ይሆናል። አሁን በቀጣይነት እንግዲህ ስለ ዩቲዩብ እንዴት አድርገን መጠቀም እንደምንችል እንዴት ከአከፋፈት ጀምሮ ከዛሬ ጀምሮ ወደ እናንተ ማደርስ ይሆናል። እስከ ፕሮግራሜ ፍጻሜ አብራችሁን ከኔ ጋር በመቆየት ገንቢና ጠቃሚ የሆኑ መረጃዎችን ታገኛላችሁ። ከዚህ በኋላ በቋሚነት በየሳምንቱ ቢያንስ 2 ቪዲዮዎችን ወደ እናንተ የቴክኖሎጂ ነክ የሆኑ ቪዲዮዎችን ወደ እናንተ አደርሳለሁ። በተጨማሪ ደግሞ የቢዝነስ ስራዎችን ደግሞ እንዴት አድርገን ኦንላይን መስራት እንደምንችል እንዲሁም ደግሞ የተለያዩ ሶፍትዌሮችን እንደ አዶቤ ፎቶሾፕ፣ ፎቶፔ የተለያየ ጊዜ ወደ እናንተ የማደርስ ይሆናል። ያላችሁን ሐሳብ አስተያየት በኮሜንት መስጫ ስር ከእያንዳንዱ ቪዲዮ ስር ማስቀመጥ ትችላላችሁ። ከዩቲዩብ ቻናላችን ባሻገር ደግሞ ቴሌግራም ቻናላችን ላይ አፕዴት የሆኑ የተለያዩ መረጃዎችን ታገኛላችሁ። ዩቲዩብ ላይ ማይጫኑ ቪዲዮዎችም ሊኖሩ ይችላሉ። ወደፊት ሶፍትዌሮችን የተለያዩ ማኑዋሎችን ቴሌግራም ቻናሌ ላይ ስለምለቅ እዛ ላይ በቀላሉ ማግኘት ትችላላችሁ ማለት ነው። ወደ ዛሬው ስንሄድ እንግዲህ ዛሬ ይዤላችሁ የመጣሁትኝ ገንዘብ የሚሰራ የዩቲዩብ ቻናል እንዴት አድርገን ክሬት ማድረግ እንደምንችል በቅደም ተከተል ነው የምናየው። በመጀመሪያ እንግዲህ ዩቲዩብ ቻናል ለመክፈት የሚያስፈልገን ነገር ዋናና የመጀመሪያው ምንድነው ስንል የኢሜል አድሬስ ይሆናል ማለት ነው። www.youtube.com የሚል ዌብሳይቱን ጽፈን ወደ ዌብሳይቱ እንገባለን ማለት ነው። ከዛም ከገባን በኋላ ምንድነው የምናገኘው የሚለውን ደግሞ በቅደም ተከተል እናያለን ማለት ነው። ዌብሳይቱን እየከፈተ ይገኛል። እንደምትመለከቱት ዌብሳይቱ ላይ ምንም አይነት ኢሜል አድሬስ የለም። ስለዚህ የግድ የዩቲዩብ ቻናል ለመክፈት የራሳችን የሆነውን ኢሜል እዚህ ላይ ሳይን ኢን ብለን ማስገባት አለብን ማለት ነው። እንደምትመለከቱት እዚህ ጋር የራሴን ኢሜል አድሬስ አስገብቻለሁ። ከዛም በመቀጠል ኔክስት የምትለውን በተን እንጫናለን። ቀጥሎም ይመጣልን የፓስዋርድ የምናስገባበት ቦታ ላይ የራሳችንን ፓስዋርድ እናስገባለን ማለት ነው። ከዛም በመቀጠል ፓስዋርዳችን ከሞላን በኋላ ኔክስት በተኗን እንጫናለን። ከዛ ቀጥታ እንግዲህ ኢሜል አድሬሱ ተሞላ ማለት ነው። እንደምትመለከቱት ኢሜል አድሬሳችን እንደተሞላ እዚህ ጋር ያሳየናል ማለት ነው። ክብራትና ክብራን የቻናሌ ቤተሰቦች ኢሜል አድሬሳችንን ካስገባን በኋላ እንደምትመለከቱት የዩቲዩብ ዌብሳይቱ ተከፍቷል ማለት ነው። ከዛም በመቀጠል ኢሜል አድሬሳችንን ማስገባታችንን እርግጠኛ የምንሆነው እዚህ ጋር እንደምትመለከቱት እዚች ጋር ያለችውን አቫተር ወይንም ደግሞ ኢሜል አድሬሳችን ፕሮፋይል ፒክቸር እዚች ጋር ትመጣለች ማለት ነው። ከዛም በመቀጠል እዚች አቫተሯ ላይ ወይንም ደግሞ አይከኗ ያለችበት ቦታ ላይ ሰሌክት እናደርገዋለን። ክሬት ቻናል የምትለዋን ሰሌክት እናደርጋለን። ከዛም በመቀጠል እንግዲህ መምላት የምንፈልገውን ዩዘር ኔም እዚህ ጋር መምላት እንችላለን ማለት ነው። ለምሳሌ እኔ መምላት የምፈልገው የራሳችሁን የሆነው ስም እንግዲህ እዚህ ጋር ታስገባላችሁ ማለት ነው። ወይንም ደግሞ እናንተ መክፈት የፈለጋችሁትን የዩቲዩብ ቻናል ስም እዚህ ጋር ታስገባላችሁ ማለት ነው። ስለዚህ ሰው በዚህ ስማችሁ ነው ፈልጎ ሊያገኛችሁ የሚችለው ማለት ነው። ስለዚህ ለምሳሌ እኔ ኪያ ኤችዲ ብዬ ከፈትኩት ማለት ነው። ከስር እንደምትመለከቱት ደግሞ ሃንድል የሚለው ቦታ ላይ ደግሞ እናንተ ማስገባት የምትፈልጉትን እንደምትመለከቱት ኪያ ኤችዲ ብዬ ሳስገባ ሌላ ቁጥር አስገባ ይለኛል። ስለዚህ ዝም ብዬ ቁጥር ለስተው ከዛ አክሴፕት አድርጎኛል። እንደምትመለከቱት ራይት አድርጎታል። ስለዚህ በመቀጠል እንግዲህ ፕሮፋይል ፒክቸር ሰሌክት የምታደርጉ ከሆነ ደግሞ ፕሮፋይል ፒክቸር እንድታስገቡለት ማስገቢያ ቦታ ይወስዳችኋል። እንግዲህ እኔ ካለው ፎቶ ወይንም ደግሞ ፒክቸርስ አንዱን ዝም ብዬ ላስገባው። እንግዲህ እንደምትመለከቱት አጀስት እንድታደርጉት ስፔስ ያመጣላችኋል። እንግዲህ እኔ ፕሮፋይል ፒክቸር ያረኩት ይሄን ነው። እናንተ አዘጋጅታችሁ በመጀመሪያ ቻናሉን ከመክፈታችሁ በፊት ለፕሮፋይላችሁ የሚሆነውን ፒክቸር ማዘጋጀት ይኖርባችኋል። ደን ብዬ እዚህ ጋር የደን ምልክቷን ተጭኜለታለሁ። እንግዲህ እንደምትመለከቱት ፕሮፋይል ፒክቸሩን አፕሎድ አድርጓል። ከዛም በመቀጠል እንግዲህ ክሬት ቻናል ሚለው ቦታ ነው የምንጫነው። እዚህ ጋር እንግዲህ 3 ዋና ነገሮችን አስገብተናል። የመጀመሪያው ኔም አስገብተናል፣ ኪያ ኤችዲ ብያለሁ። እዚህ ጋር ደግሞ ሃንድል የሚለው ቦታ ላይ ደግሞ ኪያ ኤችዲ ዋን አስገብቻለሁ ከአት በኋላ ማለት ነው። ከዛም በመቀጠል አክሴፕት አድርጎኛል እዚህ ጋር እንደምታዩት። ከዛ ክሬት ቻናል የሚለውን በተን ሰሌክት ስናደርግ
እንደምትመለከቱት ክብራትና ክብራት የቻናሌ ቤተሰቦች ቻናላችንን ክሬት አድርገናል ማለት ነው። ከዚህ በመቀጠል የምናደርገው ምንድነው ባይ ዘ ዌይ አሁን በዚህ ባለበት ሁኔታ ላይ ቪዲዮዎችን አፕሎድ ማድረግ እንችላለን። ነገር ግን ብዙ ሊሚትድ የሆኑ ነገሮች አሉ። ለምሳሌ ከ15 ደቂቃ በላይ የሆነ ቪዲዮ መልቀቅ አንችልም። ስለዚህ ይሄን እንዴት ነው ማስተካከል የምንችለው የሚለውን ስናይ በመጀመሪያ ቻናላችንን ክሬት አድርገናል። ከዚህ በመቀጠል የምናደርገው ምንድነው ያልተሟሉ ነገሮች በጣም ብዙ ስለሆኑ ወደዛ እንሄዳለን ማለት ነው። ይሄን ክሬት ካደረግን በኋላ ቀጥታ እዚች አቫታሯ ጋር እንሄድና ክሊክ እናደርጋለን። ከዛም በመቀጠል ሁለተኛ አማራጭ ላይ ያለውን ዩቲዩብ ስቱዲዮ የሚለው ቦታ ላይ እንሄዳለን። በዋናነት ማስተካከል ያለብን ነገሮች ስላሉ እዛ ሄደን እናስተካክላለን ማለት ነው። እንደምትመለከቱት እንግዲህ ወደ ዩቲዩብ ስቱዲዮ ላይብራሪ መተናል። እንግዲህ እንደምትመለከቱት ዌልካም ቱ ዩቲዩብ ስቱዲዮ ይለናል። ኮንቲኒው ትሉታላችሁ ያሉ ነገሮችን መጠቀም እንደምትችሉ የሚያሳይ ነው። ከዛም በመቀጠል እንግዲህ የመጀመሪያ የምናደርገው ምንድነው እንደምትመለከቱት ዩቲዩብ ስቱዲዮአችን ገብተናል። ስለዚህ ማስተካከል ያሉብን ነገሮች አሉ። በመጀመሪያ የምናደርገው ቀጥታ እዚች ጋር እንደምትመለከቱት ሴቲንግ የሚለው ቦታ ላይ እንጫናለን። የመጀመሪያ የምናስተካክለው እዚህ ስለሆነ ቻናል የሚለውን ቦታ ላይ ደግሞ ሰሌክት እናደርጋለን። እዚህ ጋር ናቸው ዋና ዋና ነገሮች ያሉት። እንግዲህ ቀጥታ የምንሄደው የት ነው? እዚች ጋር ፊቸር ኤሊጂቢሊቲ የሚለው ላይ እንገባለን። እንደምትመለከቱት እዚህ ጋር ስታንዳርድ ፊቸሩን ጨርሷል፣ ኢኔብል አድርገዋል። ሁለቱ ግን ገና ባዶ ናቸው። ስለዚህ ስፔሻሊ እዚህ ጋር ያለውን ኢንተርሚዲየት ፊቸርስ የሚለውን ማስተካከል ይኖርብናል። ስለዚህ የመጀመሪያ የምናደርገው እቺን ቀስት እዚህ ጋር እንነካታለን። እንደምትመለከቱት እዚህ ጋር ምንድነው የምንገደበው? የመጀመሪያው እዚህ ጋር እንደምትመለከቱት ቪዲዮስ ሎንገር ዛን 15 ሚኒትስ ይሄ ኢኔብል ሲሆን ከ15 ደቂቃ በላይ የሆኑ ቪዲዮዎችን አፕሎድ ማድረግ እንችላለን። ከስተም ተምኔሎችን መጠቀም እንችላለን። ላይቭ ስትሪም መግባት እንችላለን ማለት ነው። ስለዚህ ይሄንን ምንድነው የምናደርገው? ቬሪፋይ ነው የምናደርገው። ስለዚህ እዚህ ጋር እንደምትመለከቱት ቬሪፋይ ፎን ነምበር የሚለውን በተን አንዴ ትጫኑታላችሁ። ቀጥታ ወደ ስልክ ቁጥራችን የቬሪፊኬሽን ኮድ ልኮልን ከዛ ቬሪፋይ የምናደርግበት ሲስተም ነው ማለት ነው። እንደምትመለከቱት እዚህ ጋር መጥቶልናል። ፎን ቬሪፊኬሽን ይላል። ስቴፕ 1 ኦፍ 2 ይላል። ስለዚህ የመጀመሪያ የምናደርገው ምንድነው በቴክስት እንዲልክልን ወይስ ደግሞ ኮል አድርጎ እንዲልክልን የሚል ነው። ስለዚህ እኛ በቴክስት ይሻለናል። ቁጥሩን አይተን እንድንሞላ ካንትሪያችንን እንሞላለን። እዚህ ጋር እቺን ቀስት ተነካላችሁ። ኢትዮጵያ ብላችሁ ነው የምትሞሉት። ስልካችን የኢትዮጵያ ስለሆነ ማለት ነው። ስለዚህ እዚህ ውስጥ ኢትዮጵያን ትፈልጋላችሁ። ይኸው እዚህ ጋር ኢትዮጵያ ይላል። ከዛ ስልክ ቁጥራችሁን እዚህ ላይ ታስገባላችሁ። እንግዲህ ወደ ስልካችን የቬሪፊኬሽን ኮድ ይላክልናል ማለት ነው። ክብራት የቻናሌ ቤተሰቦች የቬሪፊኬሽን ኮዱ ወደ ስልክ ተልኳል። ነምበራችንን እናስገባለን ማለት ነው። ቀጥለን እንግዲህ የምናደርገው ምንድነው ከስር ያለችውን ሰሚት የምትለዋን በተን አንድ ጊዜ እንጫናለን ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ኮንግራቹሌሽን ዩር ፎን ነምበር ኢዝ ናው ቬሪፋይድ ብሎናል። ስለዚህ ወደሚቀጥለው ስቴፕ ለመሻገር እንግዲህ የምናደርገው ምንድነው ወደ ዩቲዩብ ስቱዲዮአችን እንመለሳለን። ከዛም ቬሪፋይድ መሆኑን ቼክ እናደርጋለን ማለት ነው። እንደምትመለከቱት እዚህ ጋር ፊቸር ኤንድ ኤሊጂቢሊቲ የሚለው ላይ እንገባለን። እንደምታዩት ኢንተርሚዲየት ፊቸርስ የሚለው ኢኔብል ሆኗል ማለት ነው። በሚገባ ቬሪፋይ አድርገናል ማለት። በቀጣይ ደግሞ ያሉትን ስቴፖች ማሳያችሁ ይሆናል። አሁን ሴቭ ብለን ከዚህ እንወጣለን ማለት ነው። እንግዲህ እንደምትመለከቱት ክብራትና ክብራን የቻናሌ ቤተሰቦች የመጀመሪያውን የዩቲዩብ ቻናላችንን ገንዘብ መስራት የሚችል የዩቲዩብ ቻናል ክሬት አድርገናል ማለት ነው። ስለዚህ ካሁን በኋላ በዚህ ቻናል የተለያዩ ቪዲዮዎችን እየሰራን አፕሎድ ማድረግ እንችላለን ማለት ነው። በቀጣይ እንግዲህ ማሳያችሁ ቻናል ከስተማይዜሽኑን እንዴት አድርገን ማስተካከል እንደምንችል በቅደም ተከተል ቀጣይ ቪዲዮ ሰርቼ ወደናንተ መመጣ ይሆናል። እስከዛው እንግዲህ መልካም ቆይታ እያልኩኝ ለዚህ ቻናል አዲስ ከሆናችሁ የሰብስክራይብ ምልክቷን እንድትጫኑ እንዲሁም ደግሞ ላይክ፣ ሼር፣ ጥያቄና አስተያየት ካላችሁ ደግሞ በኮሜንት መስጫው ስር እንድታስቀምጡልኝ አደራ ለማለት እወዳለሁ። በቀጣይ ቪዲዮ እስከምንገናኝ እስከዛው ቻው ቻው።